አማራ ክልልን መጀመሪያ እንግዲህ ስናይ systematic የሆነ ነገር ነው ያየነው እያንዳንዱ ወረዳ እያንዳንዱ አማራ ክልል ላይ ተነሳውን በሚመለከት አንዳንድ ነገር ግልጽ ማድረግ ፈልጋለሁ በሁለት ሚሊዮን ነው ኦፍ ይሆን ነው ሁለት ሚሊዮን እንግዲህ ከአማራ ጋር ተያያዘ አይነት ይመስለኛል በተለይም ደግሞ በአዲስ አበባና በአማራው ላይ መሆኑ ትንሽ ለኔ ቅር አሰኝቶኛል ከቅሬታም ሌላ ይዞታ ይኖራል ለምን ፖለቲካዊ ኢኮኖሚያዊ እና ማህበራዊ ችግር ስላለው እነዚህ አካባቢ ላይ ለምን ይሄ ጎልቶ እንዲታይ ተደረገ ለምን ቀነሰ የሚለው ግን መልስ መስጠት አልቻለም ነገር ግን አሁን ያልኩት ተቋም ያቀረበውን ነገር ላንብበው ምንድን ነው የሚለው infant under 5 mortality rate highest in Amhara region explaining for the reduced population for so the chest with the system ስለዚህ ይሄንን በሚመለከት ህዝቡ አሁን ያለበት ተጨባጭ ሁኔታ ምንድን ነው የቆጠራው ውጤትና ትንበያው ልዩነት ነበረው ለምሳሌ የአዲስ አበባ ህዝብና የአማራ ክልል ህዝብ ብዛት ላይ የተለያዩ አስተያየቶች ሲነዘራሉ ይሄንንስ እንዴት ነው የሚያብራሩልኝ የአማራ ክልል ውስጥ ዙሪያ ታያሽ አማራ ክልል ፕሮጀክሽንና እንትኑን እኩል ያልመጣው እሱን ፈትሸናል ፈተሽ ስንል መጀመሪያ ነገር እንግዲህ መረጃ የሚፈተሸው ራሱ ኮንሲስተንሲውን ነው የምታየው ኮንሲስተንሲ ማለት የጾታ ሲበጥር ትክክል መጣ ምንም ችግር የለበት ከዛ የእድሜ ኮምፖዚሽን ታያለ ችግር ቢኖርበት የአንድ ወገን ያጡ ታገኘዋለ ምንም በጣም ቆንጆ ዲሞግራፊክሊ ችግር የለበት የብሄር ተዋጽኦማ የነዚህ አካባቢ ድሮ ከነበረው ጋር እንግዲህ እናስተያየው ድሮ የነበሩት ብሄር ብሄረሰቦች አሁንም አሉ ፕሮፖርሽናቸው እንዳለ ነው ምንም ሪሊጅኑንም አየን ሃይማኖቱ ሁሉንም አየን እንደን አማራው ወደ ሌላ ክልል ፈልሷል የሚለው ጋም ገባ እሱንም አየን አዲስ አበባ ላይ ድሮ ከነበረው አዲስ አበባ ውስጥ እንግዲህ ትልቁ ጥር አለ ማለት አማራ ብሄር ስናይ ከድሮ አይነት ፕሮፖርሽን ነው ስለዚህ ምን ሊሆን ይችላል ነው እንግዲህ አሁን ችግሩ ስለዚህ እሱን እየተፈተሽ ነው እስካሁን ይሄ እንግዲህ በእጃችን ባለው መረጃ ፈትሸናል አሁን እንግዲህ የቀረው ፍተሻ ኮሚሽኑን እንድንፈትሽ እድል የሰጠን መረጃውን ውስጥ ተገብቶ ከድሮ ያሁኑንም የድሮውን ሶስቱንም ቆጠራዎች እንድንፈትሽ ሰጥቶናል እሱን የምንፈትሸው ነው እንግዲህ እሱን ስናገኘው ችግሩን ስና አሁን ባለው ግን እኛ ምንም ችግር አላየንበትም ለምን ቀነሰ የሚለው ግን መልስ መስጠት አልቻለም ይሄ ነው ለምን እንደቀነሰ የሚነግረን ምንም ጀስቲፋይ የሚያደርግልን እንደ አዲስ አበባ በደንብ ተከራክረን ይሄ ነው የምንልበት ነገር ግን አላገኘንም የተከበሩ ወይዘሮ ሳሚ አመሰግናለሁ ተከበሩ ተጉባኤ አማራ ክልልን መጀመሪያ እንግዲህ ስናይ ሲስተማቲክ የሆነ ነገር ነው ያየነው እያንዳንዱ ወረዳ እያንዳንዱ ዞን ስናወዳድር ካለፈው ጋር የምናወዳድረው ስናወዳድር ሲስተማቲክ የሆነ ቅነሳ ነው የታየው ለምንድን ነው አንድ ቦታ ላይ ሆነ ብሎ የተሳሳተ ነገር ቢኖር አንድ ቦታ ላይ በጣም የቀነሰ አንድ ቦታ ላይ ደግሞ በጣም የጨመረ እንዲህ አይነት የሰዎች ስተት ካለ ነው እሱን አላየንም እንደገና ደግሞ ውስጥ ገባንና እንግዲህ መመሳከሪያ ዲሞግራፊክሊ የምናያቸው ነገሮች አሉ እነሱን ስናይ ወንድና ሴት ይታያል ሆነ ብሎ የተሳሳተ ለምሳሌ ከአሁን በፊት ችግር የገጠመውና የደግመን የቆጠርንበት ሁኔታ አለ የሶማሌና አፋር እንደምታስታውሱት ከአሁን በፊት በተደረገው ሁለተኛ ቆጠራ መጀመሪያውኑ ሲታይ ችግር ነበረበት ውስጥም አልገባንም ኮሚሽኑ ወሰነ እንደገና ተደገመ ይሄኛው ላይ ምንም ነገር እናያልቻልንም እድሜውንም ስናየው ኮንሲስተንት ነው ስብጥሩን ስናይ ኢብን የብሔረሰቡን ስብጥር አየን አማራው ሌላ ክልል ፈልሷል ወይ እሱም የለም ድሮ ከነበረው ምንም የተለየ ነገር አይታይም ፕሮፖርሽኑ ማለት ነው ፕሮፖርሽን ኦፍ ብሔረሰቦች አማራ ክልል ውስጥ ያሉት ድሮ በነበረው አይነት ፕሮፖርሽን ያሉት ቁጥሩን መጥቀስ ይችላሉ ጊዜ ላለመሻማት ብዬ ነው እኩል ናቸው ድሮ በነበረው አይነት ፕሮፖርሽን 90% ነው አማራ በክልል ውስጥ አሁንም እንደዛው ነው
منم لیجن تلاین بات سلزی منی هن تبلو بکام بی بن نرگو بدیا بن نرگو دن وره فتشا گب با فتشا ماله تنگری یه تهرکو ترايال نو نو اسونم سنارگ منمی هن تلاین نه ات اتون لیاس کیری میچل نگر تلاین بنیم کو تراسی که هد ستاتوش مارجرو چال internationally accepted بهونه کنیتا ستات کفتاتو چال ان زاغن قطر لماسقير የሚያስችል አይደለም ከሁለተኛው ቁጥር ነው ሶስተኛው ቁጥር ነው ማለት ያለው 2.6 ሆኖ ይያለ ያማራው 1.7 መጣ ደን ምንድነው ችግሩ የሚለውን እንግዲህ አሁን መሆን ያለበት ባለሙያ ማምጥተን ከውጪ ከሃርቨርድ ዩኒቨርሲቲ ቢሮ ኦፍ ሴንሰስ ሲሰራ የነበረ ካሁን በፊት መረጃችን መጥቶ ከኛ ጋር ኤዲት ችንን ሲያይልን የነበረ ያን ሲታይ ምንም ስተት የሌለው እንዳም በጣም ጥሩ የሆነ ሴንሰስ ነው ያለው በፈያቱም ለ50 60 ሀገሮች እየሄደ እንደዚህ አይነት ኮንሰልታንት አማካሪ ነው ይሄን ሲያይ ችግር የለበትም ነው ያለው እንግዲያው 70 ይሄ እንግዲህ ኦልሞስት 77 ሚሊዮን ማለት ነው አይደለም ፕሮዳክሽኑ 79 ሚሊዮን ነው በ2 ሚሊዮን ነው ኦፍ ይሆን ነው 2 ሚሊዮኑ እንግዲህ ከአማራ ጋር ተያያዘ አይነት ይመስለኛል ተከበሩ አቶ ኢልማ አንደቃሉት ኢልማታች አግዚያ ጭር ስለሆነች ወደ ቀጥታ ወደ እንት ነው መገባው ወደ ንግግሬ እኔ ባገሪቷ ምንም ያልተዛባ ወጥ የሆነ አንድ ስታቲክስ ወጥ የሆነ ስታቲክስ እንዲኖር ፈልጋለሁ ግን አሁን እንዳየነው የተዘበራረቀ እንት ነው ያለው እና በተለይም ደግሞ በአዲስ አበባና በአማራው ላይ መሆኑ ትንሽ ለኔ ቅሬ አሰኝቶኛል ከቅሬታም ሌላ ይዞታ ይኖራል ለምን ፖለቲካዊ ኢኮኖሚያዊ እና ማህበራዊ ችግር ስላለው እነዚህ አካባቢ ላይ ለምን ይሄ ጎልቶ እንዲታይ ተደረገ ምላሹን እንደላለን እስካሁን በተነሱት ጉዳዮች ላይ ሐሳብ እንደ አስተያየትና ምላሽ እንደሰጡ ብሉም በቅድሚያ ለተከበሩ አቶ አድሱን እሰጣለሁ ለሆነው አማራ ክልል ላይ ተነሳውን በሚመለከት አንዳንድ ነገር ግልጽ ማድረግ ፈልጋለሁ አንደኛ የቆጠራው እንደተባለው በክልሉ ያለ ይስዋል እንዲቆጥረው የተደረገ የክልል የተቋቋመ ኮሚሽን አለ ይሄም እንዲከታተለው ተደርጓል እዚህ ላይ ሪፖርቱ ላይ ለመግለጽ እንደተሞከረው እንደገና አጣርተን ችግር አላየንበትም የሚለው አክቹዋል ቁጥራውን በሚመለከት በተቀመጠው ሳይንሳዊ መተንተኛና መለኪያዎች ሲመዘን ማለት በተቀመጠው ለሁሉም በተቀመጠው ሲመዘን ስታቲስቲካሊ ማለት ይሄ ማለት ነው አክቹዋል ቁጥራ ነገር ግን በውጤት ሲታይ አውትላየር ሆኗል የተለየ ሆኗል ነገር ግን አክቹዋል ቁጥራው ሌሎቹ በተቀመጠው መስፈርትና ካይር ሲታይ ይሄን ውጤት አመጣል አማራ ክልል በተለይ በገጠሩ በመንወስድበት ጊዜ ከሌላው ህብረተሰብ የተለየ ዓለም ሆኑን መግባባት ላይ ደረሰ አርሶ አደር ነው ከሌላው አርሶ አደር የሚለየው ነገር የለም እዛ አካባቢ የወሊድ ምጣኔ ተሰርቶ ቁጥሩ ከዚህ በታች ነው ሊባል የሚችል ሊሆን እንደማይችል አየ ተከበሩ አቶ አሊ ጨርሰናል
ሌላው ትኩረት ያልተሰጠውና በተለይ አሁን ድጋሚ ትኩረት እንዲሰጡት የምፈልገው አንድ ነጥብ አለ። ይሄ መረጃ ቀደም እንዳልኩት በዲኤችኤስና በሞፌድ ትብብር የተዘጋጀ ሰነድ ነው። እዚህ ሰነድ ላይ እንደምንመለከተው ምናልባት ላይ ይታይ ይችላል በከፍተኛ ደረጃ የ5 አመት በታች እድሜ ያላቸው ህጻናት ሞት አማራ ቤንሻንጉል ጉሙዝና ጋምቤላ ላይ ነው የሚታየው። ይሄ ሰነድ ከመውጣቱ ከወጣ በኋላ በኢትዮጵያ ውስጥ የህዝብ ቆጠራ ተካሂዷል። በተካሄደው የህዝብ ቆጠራ መሰረት የአማራ ህዝብ ይሄን እንዲያጣራ የተላከው አካል በተለየ ጊዜ ካንደም ሁለት ሶስት ጊዜ ማጣራት ሰርቷል። የተራከው አካል በአማራ ክልል ሄዶ ማጣራት ሰርቶ ሲመጣ ካቀረባቸው አንዱ ምክንያት ውስጥ በአካባቢው የኤችአይቪ ኤድስ በሽተኞችና በኤችአይቪ ኤድስ የሚደርሰው ሞት ከፍተኛ ነው የሚል ነበር። ይሄ በመረጃ ሪከርድ ሆኖ የሚገኝ ነገር ነው። ነገር ግን አሁን ያልኩት ተቋም ያቀረበውን ነገር ላንብበው ምንድነው የሚለው ኢንፋንት አንደር 5 ሞርታሊቲ ሬት ሃይስት ኢን አማራ ሪጅን ኤክስፕሌኒንግ ፎር ዘ ሪዲዩስድ ፖፑሌሽን ይላል። ሶርሱ ዲኤችኤስ 2006 ዓ.ም ተመረጀ ይወጣል። ስለዚህ ይሄንን በሚመለከት ህዝቡ አሁን ያለበት ተጨባጭ ሁኔታ ምንድነው? ይሄንን ችግር እየፈታንለት ነው ወይ? በዚህ በከባድ ሁኔታ በህፃናት ሞት የህዝብ ቁጥር የሚቀንስበት እድል አንዱ ምክንያት ሆኖ ስለቀረበ ምን እየሰራችሁ ነው የሚል ጥያቄ ነው። በዚህ ጉዳይ ላይ መልስ ቢሰጡን ብዬ ነው የማስበው። የተከበሩ አቶ ኢልማ አንደቃሉት ኢልማታች ግዚያ ጭር ስለሆነች ወደ ቀጥታ ወደ እንት ላይ ነው መገባው ወደ ንግግሬ። እኔ ባገሪቷ ምንም ያልተዛባ ወጥ የሆነ አንድ ስታቲክስ ወጥ የሆነ ስታቲክስ እንዲኖር ፈልጋለሁ። ግን አሁን እንዳየነው የተዘበራረቀ እንት ነው ያለው እና በተለይም ደግሞ በአዲስ አበባና በአማራው ላይ መሆኑ ትንሽ ለኔ ቅር አሰኝቶኛል። ከቅሬታም ሌላ ይዞታ ይኖራል። ለምን? ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ችግር ስላለው እነዚህ አካባቢ ላይ ለምን ይሄ ጎልቶ እንዲታይ ተደረገ? ምላሹን እንደዳለን እስካሁን በተነሱት ጉዳዮች ላይ ሐሳብ እንደ አስተያየትና ምላሽ እንደሰጡ ብሎም በቅድሚያ ለተከበሩ አቶ አድሱ እንሰጣለሁ። ለሆነው አማራ ክልል ላይ ተነሳውን በሚመለከት አንድ ነገር ግልጽ ማድረግ ፈልጋለሁ።
አንደኛ የቆጠራው እንደተባለው በክልሉ ያለ ይስዋል ነው እንዲቆጠሩ የተደረገ የክልል የተቋቋመ ኮሚሽን አለ ይሄም እንዲከታተለው ተደርጓል እዚህ ላይ ሪፖርት ላይ ለመግለጽ እንደተሞከረው እንደገና አጣርተን ችግር አላየንበትም የሚለው አክቹዋል ቆጠራውን በሚመለከት በተቀመጠው ሳይንሳዊ መተንተኛና መለኪያዎች ሲመዘን ማለት ነው በተቀመጠው ሁሉም በተቀመጠው ሲመዘን ስታቲስቲካሊ ማለት ነው ይሄ ማለት ነው አክቹዋል ቆጠራ ነገር ግን በውጤት ሲታይ አውትላየር ሆኗል የተለየ ሆኗል ነገር ግን አክቹ ደግመን የቆጠርንበት ሁኔታ አለ የሶማሌና አፋር እንደምታስተውሱት ካሁን በፊት በተደረገው ሁለተኛ ቆጠራ መጀመሪያውኑ ሲታይ ችግር ነበረበት ውስጥም አልገባንም ኮሚሽኑ ወሰነ እንደገና ተደገመ እኛው ላይ ምንም ነገር እናልቻልንም እድሜውንም ስናየው ኮንሲስተንት ነው ስብጥሩን ስናይ ኢብን የብሄረሰቡን ስብጥር አየን አማራው ሌላ ክልል ፈልሷል ወይ እሱም የለም ድሮ ከነበረው ምንም የተለየ ነገር አይታይም ፕሮፖርሽኑ ማለት ነው ፕሮፖርሽኑ ብሄረሰቦች አማራ ክልል ውስጥ ያሉት ድሮ በነበረው አይነት ፕሮፖርሽን ያሉት ቁጥሩ መጥቀስ ይችላል ግዜ ላለመሻማት ብዬ ነው እኩል ናቸው ድሮ በነበረው አይነት ፕሮፖርሽን 90% ነው አማራ በክልል ውስጥ ነው አሁንም እንደዛው ነው ምንም ልዩነት አላየንበት ስለዚህ ምን ይሆን ተብሎ በጣም ወይ በእናረገው በዲያ በእናረገው ስደን ወደ ፍተሻ ገባ ፍተሻ ማለት እንግዲህ ይሄ ድህረ ቆጠራ ያለው ነው እሱንም ስናረግ ምንም ይሄን የተለየና ውጤቱን ሊያስቀይር የሚችል ነገር አላየን በእንኛም ቆጠራ ሲካሄድ ስህተቶች ማርጅኖች አሉ internationally accepted በሆነ ሁኔታ ስህተት ክፍተቶች አሉ እነዛ ግን ቁጥር ለማስቀየር የሚያስችል አይደለም ሁለተኛው ቁጥርና ሶስተኛው ቁጥር መሃል ያለው 2.6 ሆኖ ያለ ያማራው 1.7 መጣ then ምንድነው ችግሩ የሚለውን እንግዲህ አሁን መሆን ያለበት ባለሙያ ማምጣተን ከውጪ ከሃርቨርድ ዩኒቨርሲቲ ቢሮ ኦፍ ሴንሰስ ሲሰራ የነበረ ካሁን በፊትም መረጃችንን መጥቶ ከኛ ጋር ኤዲት ችንን ሲያይልን የነበረ ያን ሲታይ ምንም ስተት የሌለው እንዳውም በጣም ጥሩ የሆነ ሴንሰስ ነው ያለው በፕሮጀክቱም ለ50 60 ሀገሮች እየሄደ እንደዚህ አይነት ኮንሰልታንት አማካሪ ነው ይሄን ሲያይ ችግር የለበትም ነው ያለው እንግዲያው 70 ይሄ እንግዲህ ኦልሞስት 77 ሚሊዮን ማለት ነው አይደለም ፕሮዳክሽኑ 79 ሚሊዮን ነው በ2 ሚሊዮን ነው ኦፍ ይሆን ነው 2 ሚሊዮኑ እንግዲህ ከአማራ ጋር የተያያዘ አይነት ይመስለኛል አማራ ክልልን መጀመሪያ እንግዲህ ስናይ ሲስተማቲክ የሆነ ነገር ነው ያየነው እያንዳንዱ ወረዳ እያንዳንዱ አማራ ክልል ላይ ተነሳውን በሚመለከት አንዳንድ ነገር ግልጽ ማድረግ ፈልጋለሁ በ2 ሚሊዮን ነው ኦፍ ይሆን ነው 2 ሚሊዮኑ እንግዲህ ከአማራ ጋር የተያያዘ አይነት ይመስለኛል በተለይም ደግሞ በአዲስ አበባና በአማራው ላይ መሆኑ ትንሽ ለኔ ቅሬ አሰኝቶኛል ከቅሬታም ሌላ ይዘታ ይኖራል ለምን ፖለቲካዊ ኢኮኖሚያዊ እና ማህበራዊ ችግር ስላለው እነዚህ አካባቢ ላይ ለምን ይሄ ጎልቶ እንዲታይ ተደረገ ለምን ቀነሰ የሚለው ግን መልስ መስጠት አልቻለም ነገር ግን አሁን ያልኩት ተቋም ያቀረበውን ነገር ላንብበው ምንድን ነው የሚለው infant under 5 mortality rate highest in Amhara region explaining for the reduced population ፎርሱ ዲኤችኤስ ወደ 6000 ስለዚህ ይሄንን በሚመለከት ህዝቡ አሁን ያለበት ተጨባጭ ሁኔታ ምንድነው የቆጠራው ውጤትና ትንበያው ልዩነት ነበረው ለምሳሌ የአዲስ አበባ ህዝብና የአማራ ክልል ህዝብ ብዛት ላይ የተለያዩ አስተያየቶች ሲነዘራሉ ይሄንንስ እንዴት ነው የሚያብራሩልኝ የአማራ ክልል ውስጥ ዙሪያ ታያሽ አማራ ክልል ፕሮጀክሽንና እንትኑን እኩል ያልመጣው እሱ ፈትሸናል
فتشة سنين يجمعنا نقرر نقرر مراجعني فتشة راسو consistency من المتايا consistency مالت يا صوتاسي بدر تككل متا منم جبري لبت كذا هيدمي composition تعالى جبري لبت يان دوغن وابتو تعدني والا منم بقام قنجو demographically جبري لبت የብሄር ተዋጽኦ የነዚህ አካባቢ ድሮ ከነበረው ጋር እንግዲህ እናስተያየው ድሮ የነበሩት ብሄረሰቦች አሁንም አሉ ፕሮፖርሽናቸው እንዳለ ነው ምንም ሪሊጅኑን ማየት ሃይማኖት ሁሉንም ማየት እንደን አማራው ወደ ሌላ ክልል ፈልሷል የሚለው ጋም ገባል እሱን ማየት አዲስ አበባ ላይ ድሮ ከነበረው አዲስ አበባ ውስጥ እንግዲህ ትልቁ ጥራ ለማርክ አማራ ብሄር ስናይ ከብሮይል ፕሮፖርሽን ነው ስለዚህ ምን ሊሆን ይችላል ነው እንግዲህ አሁን ችግሩ ስለዚህ ስም እየተፈተሽ ነው እስካሁን ይሄ እንግዲህ በእጃችን ባለው መረጃ ፈትሸናል አሁን እንግዲህ የቀረው ፍተሻ ያው ኮሚሽኑ እንድንፈትሽ እድል የሰጠን መረጃውን ውስጥ ተገብቶ ከድሮው ያሁኑንም የድሮውን እና ሶስቱንም ቁጥራዎች እንድንፈትሽ ሰጥቶናል እሱን ምን ፈትሸው ነው እንግዲህ እሱን ስናገኘው ችግሩስና አሁን ባለው ግን ምንም ችግር አላየንበት ለምን ቀነሰ የሚለው ግን መልስ መስጠት አልቻለም ይሄ ነው ለምን እንደቀነሰ የሚነግረን ምንም ጀስቲፋይ የሚያደርግልን እንደ አዲስ አበባ በደንብ ተከራክረን ይሄ ነው የምንልበት ነገር ምን አላገኘንም የተከበረ ወይስ ሳሚ ወሰደናል ተከበረ ተጉባኤ አማራ ክልልን መጀመሪያ እንግዲህ ስናይ ሲስተማቲክ የሆነ ነገር ነው ያየነው እያንዳንዱ ወረዳ እያንዳንዱ ዞን ስናወዳድር ካለፈው ጋር የምናወዳድረው ስናወዳድር ሲስተማቲክ የሆነ ቅነሳ ነው ታየው ለምንድን ነው አንድ ቦታ ላይ ሆነ ብሎ የተሳሳተ ነገር ቢኖር አንድ ቦታ ላይ በጣም የቀነሰ አንድ ቦታ ላይ ደግሞ በጣም የጨመረ እንዲህ አይነት የሰዎች ስጠት ካለ ነው እሱን አላየንም እንደገና ደግሞ ውስጥ ገባንና እንግዲህ መመሳከሪያ ዲሞግራፊክሊ የምናያቸው ነገሮች አሉ እነሱን ስናይ ወንድና ሴት ይታያል ሆነ ብሎ የተሳሳተ ለምሳሌ ከአሁን በፊት ችግር የገጠመውና ይደግቸዋል ቆጠራው ሌሎቹ በተቀመጠው መስፈርትና አካሄድ ሲታይ ይህን ውጤት አምጥቷል አማራ ክልል በተለይ በገጠሩ በመንወስድበት ጊዜ ተሌላው ህብረተሰብ የተለየ ዓለሙንም መግባባት ላይ ደረሰ አርሶ አደር ነው ከሌላው አርሶ አደር የሚለየው ነገር የለም እዛ አካባቢ የወሊድ ምጣኔ ተሰርቶ ቁጥሩ ከዚህ በታች ነው ሊባል የሚችል ሊሆን እንደማይችል አየ ተከበሩ የማይቀር ተከበሩ አቷል ጨርሰናል ሌላው ትኩረት ያልተሰጠውና በተለይ አሁን ድጋሜ ትኩረት እንዲሰጡት የምፈልገው አንድ ነጥብ አለ። ይሄ መረጃ ቀደም እንዳልኩት በDHSና በሞፌድ ትብብር የተዘጋጀ ሰነድ ነው። እዚህ ሰነድ ላይ እንደምንመለከተው ምናልባት ላይ ይታይ ይችላል በከፍተኛ ደረጃ የ5 አመት በታች እድሜ ያላቸው ህጻናት ሞት አማራ ቤንሻንጉል ጉሙዝና ጋምቤላ ላይ ነው ይታየው። ይሄ ሰነድ ከመውጣቱ ከወጣ በኋላ በኢትዮጵያ ውስጥ የህዝብ ቆጠራ ተካሂዷል። በተካሄደው የህዝብ ቆጠራ መሰረት የአማራ ህዝብ ይሄን እንዲያጣራ የተላከው አካል በተለየ ጊዜ ካንደም ሁለት ሶስት ጊዜ ማጣራት ሰርቷል። የተላከው አካል በአማራ ክልል ሄዶ ማጣራት ሰርቶ ሲመጣ ካቀረባቸው አንዱ ምክንያት ውስጥ በአካባቢው የኤችአይቪ ኤድስ በሽተኞችና በኤችአይቪ ኤድስ የሚደርሱ ሞት ከፍተኛ ነው የሚል ነበር። ይሄ በመረጃ ሪከርድ ሆኖ የሚገኝ ነገር ነው። ነገር ግን አሁን ያልኩት ተቋም ያቀረበውን ነገር ላንብበው ምንድነው የሚለው ኢንፋንት አንደር 5 ሞርታሊቲ ሬት ሃይስት ኢን አማራ ሪጅን explaining for the reduced population ይላል ሶርሱ DHS 2006 ዓ.ም ይወጣ ነው
ስለዚህ ይሄንን በሚመለከት ህዝቡ አሁን ያለበት ተጨባጭ ሁኔታ ምንድነው ይሄንን ችግር እየፈታንለት ነው ወይ